ሰላም ጤና አስጠለን ወድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ ደና ናችሁ ወይ እኔ አለው እግዚአብሔር ይመስገን እኔ ጋር ሰላም እናንተ ጋር ምብዛ እያልኩኝ ዛሬም በአዲስ ቪዲዮ ከች ዛሬ ዛሬም እንግዲህ በመጀመሪያ አገራችንን ሰላም ፍቅር አንድነትን መተሳሰብንና አንድ መሆንን መዳን ያለም እያልኩኝ ሌላ አዲስ ቪዲዮ ነው ዛሬ ደግሞ የመጣውበት አፋልጉኝ በሚል ነው ማለት ነው በባለፈው በላይቭ ላይ ተናግሬ ነበረ እንግዲህ ያው በቪዲዮ መልኩ ላስተላልፍ የሚል እንትን ሀሳብ መቶልኝ ነው ማለት ነው እንግዲህ ወንድማችንን ያያችሁ በምስሉ ላይ የምትመለከቱት ማለት ነው ታምኔሉ ላይ የለጠፍኩትን ወንድማችንን ያያችሁ የሚሰራው ሪፖርት ነው ግን ከቤቱ የወጣው ህዳር ስድስት ቀን ነው ህዳር ስድስት ቀን ከቤቱ ወጥቶ እስከ ድረስ የደረሰበት አልታወቀም ግን በመጀመሪያ ላይ ከቤት ሲወጣ መታወቂያውንም እንዲሁም ደግሞ ስልኩን ይዞ ወጣም ማለት ነው በጣም ገሪብ እንትን ነው በጣም እንትን ነው ማለት ነው ያኔ አንድ ሰው መታወቂያውን ሳይዝ ስልኩን ሳይዝ ከቤት መውጣት ማለት እኔ አላቅም በምን አይነት መንገድ እንደወጣ ባላቅም ግን እግዚአብሔር ነው የሚያውቀው ባለበት ቦታ መዳን ያለም ይጠብቀው እያልኩኝ ይሄንን ወንድማችንን እንዳልካቸውን ያገኛችሁ ወይም ደግሞ ያያችሁ በጉርሻ ኢንፎ ላይ እንትን ፔጃቸው ላይ እንደንት እንደምትነግሩን ይላሉ ቤተሰቦቹ ማለት ነው ቤተሰቦቹ በጣም ውጭ ውጭ እያዩ እናት አባት እንግዲህ የደረሰበት ሳያቁ ምንም ነገር ወጣ ብሎ አሁን ይመጣልኛል እያሉ ደጅ ደጅ እያዩ በመቅረት ማለት በጣም ከባር ነው ህዳር ስድስት ቀን ማለት እንግዲህ ይሄው እስከ ዛሬ ድረስ ዛሬ ስንት ነው ህዳር አስራ ምናምን ቀን ነው ማለት ነው አያቸው አደለም ስለዚህ ከቤት ከወጣ ይሄን አህል ጊዜ ከሆነ በምን አይነት መንገድ እንደወጣ በምን አይነት የት እንደደረሰ ሳይታወቅ ማለት እጻላት ወጥተው የሚደርሱበት አይታወቅም እንዲሁም ደግሞ አዋቂ ራሱ ወጥተው መመለሻው ከባድ ከሆነ በጣም በጣም ያሰጋል ማለት ነው በጣም ነው የሚያሰጋው እና ይሄን ወንድማችንን ያያችሁ እያሉ ቤተሰቦቹ ይማጸናሉ እንዲሁም ደግሞ እያለቀሱ ነው ማለት ነው ልጃችንን ደጅ ደጅ እያየን እስከ መቼ ነው እባካችሁ ኢትዮጵያውያን ድረሱልን እንዲሁም ለልጃችን ድረሱለት ያለበትን ቦታ አሳውቅን ይላሉ ማለት ነው እና ውድና የተከበራችሁ የኢትዮጵያ ልጆች እንዲሁም ኤርትራውያን ማንኛውም እንትን ላይ አለም ላይ ያላችሁ በሙሉ ይሄን ወንድማችንን ያለበትን ቦታ የምታውቁ ወይም ደግሞ ለወደፊትም ካያችሁ ምስሉ ላይ የተመለከታችሁት ማለት ነው ይሄንን እንትን ኢንፎ ፔጃቸው ላይ ኢንፎ ጉርሻ ኢንፎ ላይ እንትን መልእክት አስቀምጦልን ይላሉ ማለት ነው ባካችሁን ይሄንን ያያችሁ መልእክታችሁን አስተላልፉ እንግዲህ በጣም የሚገርመው ነገር የሰው ልጅ ከቤት ወጥቶ መመለሻው በጣም ከባድ ነው ማለት ነው አያችሁ እኛ ከሀገራችን ወጥተን እንዴት ነው የምንመለሰው የሚል ሀሳብ ይገባናል ግን ሀገራችን ላይ ራሱ ኖረን ሀገራችን ላይ ራሱ ሆነን ከቤት ወጥተን መመለሻችን ማናክ ከሆነ በጣም ይከብዳል ማለት ነው እና ውድና የተከበራችሁ የዘነቡ ወላና ቤተሰቦች በዚህ ፔጅ ላይ ያላችሁ ያልሰማችሁ ካላችሁ ይሄንን ወንድማችንን እናፈላልግላለሁ ማለት ነው የእናትን እንባ እናብስ እንባ እናብስ በጣም ከባር ነው የሚገርመው ነገር ግን እናት እና ውዶችዬ እንግዲህ ይሄንን እላቸዋለ የሰው ልጅ ከቤቱ ወጥቶ በዛው መቅረት ማለት በጣም ይከብዳል እና ሁላችንም በቻልነው ነው መጠንና በቻል አቅም እናፈላልገው ወንድማችንን እንዲሁም ደግሞ ብዙ ብዙ ሰዎች እየወጡ በዛው ይቀራሉ በጣም ከባር ነው ማለት ነው በጣም ይከብዳል እና በጣም የሚከብደው ነገር ግን ህፃናትን ብቻ ሳይሆን ትልልቆቹም በዛው አዋቂዎችም ወጥተው መቅረት ማለት እንግዲህ የደረሱበት አይታወቅም ማለት በጣም ነው የሚከብደው ማለት ነው ለመናገር ረሱ ግራ ነው የሚያጋባው በምን አይነት መንገድ እንዴት የሚለው ነገር መልስ ይጠፋለታል ማለት ነው እንግዲህ ውዶችዬ እንደዚህ በማለት መልክቴን ላስተላልፍ በቪዲዮ መልኩ መልክቴን ለማስተላለፍ ነው የመጣውት ሁላችንም ባለን አቅማችን ባለን ፔጃችን አሰራይተን ይሄን ወንድማችን እንፈልገው ነው ምለው ሌላ ምንም ምለው ነገር የለኝም እግዚአብሔር እንግዲህ የርዳቸው ቤተሰቦቹንም እንግዲህ ሰበር ይስጣቸው ወይም ደግሞ እንትን ትግስትን ይስጣቸው ልጃቸው እስኪገኝ ድረስ የሚታገሱበትን ትግስት ይስጣቸው ብዬ እኔም በጸሎት ያስባቸዋለሁ እንዲሁም ሁላችሁም ደግሞ ባላችሁ አቅም ካልቻላችሁ በጸሎት ካልቻላችሁ ደግሞ ሼር በማድረግ እናንተን በፔጃችሁ ላይ እንትን በማሰራጨት ይህን ወንድማችንን እንደምናገኘው ተስፋለኝ የእናታችንን የአባታችንን እናታችንንና አባታችንን እንባቸውን እንደምናብስ ተባብረን ተስፋ ማለት ነው ሰላማችሁ ይብዛልኝ ከወደዳችሁት ላይ ካድርጉ ካልወደዳችሁትን ምንም ማድረግ አይቻለም ሰላማችሁ ይብዛ ባይ ባይ